እንደገና ይሄን የህይወት ቃል ካገኛችሁበት ከኢየሱስ ስም ሌላ የሚሰብክ ካለ የተረገመ ይሁን። እግዚአብሔር ከዛ አይነት እንደማን ያወጣል። አሜን። ሃሌሉያ። ለቀዩ አንቺን ይሄ ሐዋርያት ቃል ነው። በሐዋርያትና በነቢያት መሰረት ላይ አንደኛ። አሜን። እኛ ታነጽን እንጂ መሰረት ልንሆን አንችል። ማንም የፈለገ ጳጳስ ቢሆን አሁን በዚህ ምድር ላይ የፈለገ የዓለም ታዋቂ ሰባኪ ቢሆን በዛች በተመሰረተችው መሰረት ላይ መታነጽ እንጂ ሌላ መሰረት ለመመስረት አይችልም። ከመሰረተ ምን ይሆናል? የተረገመ። ስለዚህ ነው የሐዋርያት ትምህርት በጣም በከፍተኛ ደረጃ እየሰፋ ይሄደው። ለዚህ ትምህርትም ተጠንቀቁ ይባላል። ጌታ ኢየሱስ ይባላል። አሜን። እኔ ዛሬ የሚሰማኝ ምንድነው ታውቃላችሁ? ብዙ መናገር ይችላል በዚህ ርዕስ። ነገር ግን ይበቃል። የሚሰማኝ ምንድነው ታውቃላችሁ? በሐዋርያት ዘመን ከሐዋርያት ሥራ ምዕራፍ 1 ጀምሮ እስከ መጨረሻው ድረስ ባለ ምዕራፎች ውስጥ በእያንዳንዱ ምዕራፍ ታምራት ያልተሰራበት ቦታ የለም። እውነተኛ ሐዋርያት መሰረት ላይ የታነጽን ከሆነ ይሄ ታምራት፣ ይሄ ኃይል፣ ይሄ ፈውስ፣ ይሄ መንፈስ ቅዱስ ሙላት የማን ነው? የኛ ነው። ዶክተርቻል ማለት ይፈልኩት የኛ ነው። we have to claim ማለት ፈረንጆቹ we have to claim ማለት ምንድን ነው? ይሄ ይገባኛል ጥያቄ ማቅረብ አለ። አቤ ይገባኛል ጥያቄ ማቅረብ አለ። ይገባኛል ሽማው ዘለኩ ሆነ ባህሪያት ዘለኩ ሆነ የታነስኩት በዛ ላይ ስለሆነ ሽማው መዝላል አለበት። አለበት ምንም አይነት በሽታ እዚህ ጉባኤ መሐከል ካለ ሃሌሉያ አሜን ዛሬ ይነቀላል። ለምን በሐዋርያት መሰረት ላይ የታነጽን ነው ጌታ ኢየሱስ ይመስገን። ሌላ መሰረት አይደለም። የሐዋርያትን መሰረት ላይ ለመታነጽ አመነን። ሃሌሉያ ንስሐ ግቡ። እሺ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። እሺ በመንፈስ ቅዱስ ትሞላላችሁ። እሺ ይህ የተስፋው ቃል ለእናንተና ጌታ አምላካችን ለሚጠራቸው በሩቅ ላሉ ሁሉ ነውና ከዚህ ጠማማ ትውልድ ዳኑ። ሃሌሉያ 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 መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ስም የኢየሱስ ስም ብቻ ነው። እሺ እኛ ምን መሰረት የለም። እኛ መታነጽ ብቻ የተደረገው ስራ ክሌም ማድረግ ነው። ይገባኛል ስጠኝ ማለት ብቻ ይገባኛል። ሃሌሉያ እኔ በሐዋርያትና በነቢያት መሰረት ላይ ታንጽ ያለው አሜን ታንጽ ያለው አሜን ኢየሱስ ክርስቶስን ለምሻለሁ። ሃሌሉያ ለምሻለሁ። ዛሬ የተሞላሁት መንፈስ ቅዱስ ቁርጭምጭምቴ ላይ ካለ ጉልበቴ ላይ ድረስ አምጣልኝ። ሃሌሉያ ወገቤ ድረስ ሃሌሉያ ሃሌሉያ I have to claim ሃሌሉያ ከዛ በኋላ ልስመጥና በመንፈስ ቅዱስ ውስጥ ልዋኝ። ሃሌሉያ በሐዋርያትና በነቢያት መሰረት ላይ ነው የታነጽኩት። ሌላ መሰረት ላይ አይደለም ያለሁት። ጌታ ኢየሱስ ይክበር። ሃሌሉያ ስንቶቻችሁ ናችሁ ዛሬ መንፈስ ቅዱስ እስከምሰምጥ ድረስ እስከምዋኝ ድረስ መሞላት አለብኝ ብላችሁ ብታሉ? ጌታ ኢየሱስ ይክበር። ሃሌሉያ መዝሙሩን ደግመዋለሁ። እምነት ይሰማኛል። ሃሌሉያ እምነት ይሰማኛል። ሃሌሉያ የመንፈስ ቅዱስ ኃይል ሲፈስ የሚያሳይ እምነት ይሰማኛል። ሃሌሉያ ሃሌሉያ
ኢየሱስ ይመስገን። አሜን። ሃሌሉያ። ሃሌሉያ። ያልተጠባበቅ ነው የእግዚአብሔርን ክብር ሲገለጥ እዚህ ነው ያለው። ያልተጠባበቅ ነው።